ሰላም ክብሯን የቪዲዮችን ተከታታዮች በዚህ ቱቶሪያል ክፍል የምናየው ሁለት ቤዝመንት ፕላስ ግራውንድ ፕላስ 9 የሆነ አንድ ለሆስፒታል አገልግሎትነት የሚውል ቢልዲንግ ነው። ስለሱ ቢልዲንግ በባለፈው ክፍሎች ውስጥ እንዴት አድርገን ሞዴል እንደምናደርግ አሳይቻችሁ ነበር። ቢሙን፣ ኮለኑን፣ ስላቦቹን ሪብድ እና ሶሊድ ስላብ አድርገን እንዴት አድርገን ሞዴል ማድረግ እንደምንችል እንዲሁም በተጨማሪ ሺሮላችንን ወይም እንዲሁም ሊፍታችንን እንዴት አድርገን ሞዴል ማድረግ እንደምንችል አሳይቻችሁ ነበር። ከዛ በተጨማሪ ደግሞ በባለፈው ክፍሎች ውስጥ ካየነው ውስጥ አንዱ የሆነው እንዴት አድርገን ሎድ ታይፓችንን ሎድ ፓተርናችን ላይ እንዴት አድርገን ማስገባት እንደምንችል አሳይቻችሁ ነው። ከዛ በመቀጠል ደግሞ ያሳዩዋችሁ ሲዝሚክ ዌታችንን እንዴት አድርገን ዲፋይን ማድረግ እንደምንችል ወይም ማሶርሳችንን እንዴት አድርገን ኢታፕስ ላይ ዲፋይን ማድረግ እንደምንችል አሳይቻችሁ ነበር። በዚህኛው ክፍል ደግሞ ከሱ ቀጥለን ፒዴልታ ኢፌክታችንን እንዴት አድርገን አሳይ እንደምናደርግ እንዲሁም ደግሞ ዲፋይን እንደምናደርግ የማሳያችሁ ነው። ከዛ በፊት ግን ለቻናላችን አዲስ ይሆናችሁ ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጭናችሁ ኦል በሉ። አዳዲስ ቪዲዮዎች ቶሎ እንዲደርሳችሁ ያደርጋል። በተጨማሪም ለተለያዩ ሰዎች እንዲደርስ ሼር ማድረግ እንዳትረሱ። ጥያቄም ካላችሁ ኮሜንት ቦክስ ላይ አስቀምጡልን። ወደ ዛሬው ትምህርት ክፍል ስናመራ በዛሬው ትምህርት ክፍል የምናየው ፒዴልታ ኢፌክታችንን ወይም ደግሞ ሰከንድ ኦርደር ኢፌክታችንን ስለሱ የምናወራ ይሆናል። ያው ፒዴልታ እዚህ ጋር እንደጻፍኩላችሁ ፓወርፖይንት ላይ ታተ ሎድ ኤንድ ዴልታ ኢዝ ላተራል ዲፎርሜሽን ሎድ እና ላተራል ዲፎርሜሽን ካለው ነው። ያው ፒዴልታ ኢፌክት የሚባለው ሰከንድ ኦርደር ኢፌክት ነው። ያው ፈርስት ኦርደር ኢፌክት ከሆነ እዚህ ጋር እንደጻፍኩላችሁ ምንድነው ሎዱን ካልኩሌት አድርገን ነገር ግን ስትራክቸራል ዲፎርሜሽኑን አቮይድ እናደርጋለን። እዚህ ጋር እንደምታዩት አክሽን ኢፌክትስ ካልኩሌትድ ዊዛውት ዘ ኮንሲደሬሽን ኦፍ ዘ ኢፌክት ኦፍ ስትራክቸራል ዲፎርሜሽን ወይም ስትራክቸራል ዲፎርሜሽኑን ኮንሲደር የማናደርግ ከሆነ ፈርስት ኦርደር ኢፌክት ሲሆን ሰከንድ ኦርደር ኢፌክት የሚባለው ደግሞ አዲሽናል አክሽን አለ ማለት ነው። ወይም አዲሽናል አክሽን ኢፌክት ኮዝድ ባይ ስትራክቸራል ዲፎርሜሽን የሚፈጠር ከሆነ ሰከንድ ኦርደር ኢፌክት ይባላል። ወይም ደግሞ አክሽኑ ስንሰራ ዊዛውት ሳይሆን ዊዝ ኮንሲደሬሽን ኦፍ ስትራክቸራል ዲፎርሜሽን ከሆነ ሰከንድ ኦርደር ኢፌክት ወይም ፒዴልታ ኢፌክት እንለዋለን። ስለሱ በደንብ ለማየት ከፈለጋችሁ ይሄ ነው ፒዴልታ ኢፌክት። እዚህ ጋር ካያችሁት ለምሳሌ ይሄ አንድ ኮለም ብላችሁ ልታስቡ ትችላላችሁ፣ ኦር ቢልዲንግ ብላችሁ ልታስቡ ትችላላችሁ። ለምሳሌ ኮለም ከሆነ አክሲያል ፒ ያለው ሄት አለው። እዚህ ጋር እንደምታዩት ሞመንቱ 0 ነው ይላል። ሁለተኛው ኢሜጅ ላይ ደግሞ ካያችሁ ኪው የሚባል ላተራል ፎርስ ቢኖር ፒ የሚባል አክሲያል አለ፣ ሄት አለን። ሞመንታችን ኪዌች ወይም ደግሞ ይሄ አክሲያል ሲባዛ በሄታችን ሞመንት ይኖረናል። ሰከንድ ኦርደር ኢፌክት ካለ ወይም ዲፎርሜሽኑን ኮንሲደር የምታደርጉት ከሆነ እዚህ ጋር እንደምታዩት ስትራክቸራል ዲፎርሜሽኑን ኮንሲደር የሚሆን ከሆነ ደግሞ ሶስተኛው ኢሜጅ እዚህ ጋር የምታዩትን የሚፈጥር ይሆናል ማለት ነው። እዚህ ጋር እንደምታዩት ፒዋ እንዳለች ነው፣ እቺኛዋ ፒ ማለት ነች። ኪዋ ደግሞ እቺ ነች፣ ከላተራል ፎርስ የምትመጣዋ ኪው ነች። ሄት አለን። በዚች ላተራል ኪው መሰረት ይሄ ስትራክቸር የተወሰነ ዲፎርም ካደረገ ልክ እንደዚህ ዲፎርም ካረገ ኦሪጂናል ከነበረበት ፕሌስ እና ዲፎርም ወዳረገበት ፕሌስ የሚፈጠረው ዲስፕሌስመንት ዴልታ ትባላለች። እሷ ዴልታ ነች። ስለዚህ እሱ ነው ፒዴልታ ኢፌክት የሚባለው። ለዛ ነው ፒው አክሲያል ነው፣ ዴልታው ዲፎርሜሽን ነች። ፒዴልታ ኢፌክት ይኖረዋል ማለት ነው። በላተራል ኪዋችን አማካኝነት የሚፈጠር ዲስፕሌስመንት ነች ዴልታ የምትባለው። ሞመንታችሁን ካያችሁት ኪዌች አለን፣ ቅድም እንዳለው እዚህ ጋር ኪዌች አለን። እዚህ ጋር እንደምታዩት ኪዌች ሲደመር ግን በአሁኑ ምን ይኖረናል? ፒዴልታም ይኖረናል ማለት ነው። ፒዴልታም ይኖረናል። ፒዴልታ ኢፌክትን ማለት ቢልዲንጉ ረዝሞ በረዘመ ቁጥር ያው እርዝኪዩክ እንትኑ እየጨመረ ነው የሚመጣው ወይም የእርዝኪዩክ አፕሊኬብል ይሆናል። እርዝኪዩክ አለ ብለን ነገር ግን ይሄኛውን ያለ ፒዴልታ ይሄኛውን ብንጠቀም ምን አይነት ችግር ያመጣብናል? እዚህ ጋር እንደምናየው እዚህ ጋር እንደምታዩት ኪዌች የምትባል ሞመንት ብቻ ነው የሚኖረን ሲደመር ፒዴልታ የምትለዋን ሞመንት እየተዋቸዋት ነው ማለት ነው። በቀጥታ ፈርስት ኦርደር የምንጠቀም ከሆነ ማለት ነው። ወይም ደግሞ ስትራክቸራል ዲፎርሜሽኑ አይከሰትም ብላችሁ ካሰባችሁ
ይሄኛውን ሁለተኛውን የምትጠቀሙ ከሆነ እዚህ ጋር ያለውን ኢፌክት እየተዋችሁት ነው ያ ማለት ሞመንታችሁ እየቀነሰባችሁ ነው ማለት ነው ስለዚህ ያ ደግሞ ለቢልዲንግ ፌሊሪቲ ወይም ለላተራል ፌሊሪቲ ያጋጥማችኋል ማለት ነው እዚህ ጋር ፒዴልታን የማትጠቀሙ ከሆነ ምክንያቱም እዚህ ጋር ተጨማሪ ሎድ ስለሆነች እሷን ኮንሲደር ማድረግ ይጠበቅብናል ሰከንድ ኦርደር ኢፌክት ወይም ፒዴልታ ኢፌክት የምንለው ላይ ማለት ነው ስለዚህ ኢንተርስቶሪ ድሪፍት ወይም ድሪፍት ሊፈጠር ስለሚችል በኤርዝኪዩክ ኦር በላተራል ኢፌክት አማካኝነት ስለዚህ ፒዴልታ ኢፌክታችንን ኮንሲደር ማድረግ አለብን ማለት ነው ሶ እሱን ለመስራት ኢታፕሳችን ጋር ኒድ ስለዚህ ዲፋይን እንላለን ዲፋይን ውስጥ ገብተን እንደምታዩት ፒዴልታ ኦፕሽን የምትላለን ፒዴልታ ኦፕሽን ላይ ከሄድን በኋላ ጀስትኛ ፒዴልታ ኢፌክታችንን ኮንሲደር የምናደርገው ቤዝድ ኦን ሎድ ነው ቤዝድ ኦን ማስ የሚባላል እኛ ግን ኮንሲደር የምናደርገው ቤዝድ ኦን ሎድ ነው ምክንያቱም በሰጠነው ሎድ አማካኝነት ቤዝድ ኦን ሎድ እንለዋለን ልክ ማስ ሶርስ ላይ እንዳስገባ ነው ተመሳሳይ ነው እዚህ ላይ ቤዝድ ኦን ሎድ አለን ዴዳችን 100% ስኬል ፋክተር አለው 100% ኢፌክት አለው ስለዚህ አድ እናደርጋለን ሌላኛው ኢፌክት ደግሞ ላይቭ ሎዳችን ነው ላይቭ ሎዳችን ግን ልክ ማስ ሶርስ ላይ እንዳስገባ ነው ሁሉም ላይኖር ስለሚችል እዚህ ላይም 0.25 እናደርጋለን 0.25 ላይቭ ሎድ ወይም 25% ላይቭ ሎድ ኤግዚስት ሊያደርግ ይችላል አድ እንላለን እዚህ ጋር ግን በእኛ ኬዝ ብዙ አይነት ዴር ሎድ ነው ያለን ስለዚህ ዎል ሎድ ኦን ቢምም ስኬል ፋክተራችን አንድ ነው ያው ሁሌም ስለሚኖር ዴት ስለሆነ እንዲሁም ደግሞ ስላባችንንም አድ እናደርጋለን ስቴራችንን አድ እናደርጋለን እንዲሁም በተጨማሪ ፊኒሺንግ ሎዳችንንም አድ እናደርጋለን ማለት ነው በዚህ መልክ ስለዚህ በዚህ አይነት መንገድ በጣም በቀላሉ ፋክተራችንን አድ እናደርጋለን ማለት ነው ስለዚህ በዚህ መንገድ እያንዳንዱን የቢልዲንግ ኤንድ ሎድ ፓተርን አዳረጋለሁ ዴድ ከሆነ ስኬል ፋክተሩ አንድ ነው ያው 100% ኤግዚስት ስለሚኖር ነው ላይቭ ሎዳችን ግን ሊኖርም ላይኖርም ይችላል በባለፈው ክፍል ላይ አብራርቼላችኋለሁ ስለሱ ማስሶርስ ላይ ስለዚህ በዚህ መንገድ በጣም በቀላሉ ፒዴልታ ኦፕሽናችንን ሶፍትዌሩ እንዲጠቀም እናደርጋለን ማለት ነው ባይ ዲፎልት ነን የሚለው ያ ማለት ነን ሀለ ማለት ፒዴልታ ኢፌክታችንን እየተጠቀመ አይደለም ማለት ነው ስለዚህ እኛ ቤዝድ ኦን ሎድ ፒዴልታ ኢፌክታችንን እናስጠቅመዋለን ስለዚህ ይህ ቢልዲንግ ሰከንድ ኦርደር ኢፌክታችንን ካልኩሌሽን ይሰራልኛል ወይም ፒዴልታ ኦፕሽኔን ካልኩሌሽን ይሰራልኛል ስለዚህ ኢንተርስቶሪ ድሪፍቴን ቼክ አደርጋለሁ ማለት ነው በዚህ ኦፕሽን አማካኝነት ማለት ነው ስለዚህ ስጨርስ ኦኬ ላለው ስለዚህ በዚህ መንገድ ፒዴልታ ኢፌክታችንን በጣም በቀላሉ መስራት የምንችል ይሆናል ማለት ነው ያ ማለት ሰከንድ ኦርደር ኢፌክታችንን ኮንሲደር ያደርግልናል አናሊሲስ ይሰራልን ሶፍትዌሩ ሰከንድ ኦርደር ኢፌክታችንን ኮንሲደር ያደርግልናል ማለት ነው ሶ በቀጣይ ክፍል ደግሞ ከዚህ ቀጥለን የምናይ ይሆናል ለቻናላችን አዲስ ይሆናችሁ ሰብስክራይብ የሚለውን በተን ተጫኑ እንዲሁም የደውል ምልክቱን ተጫኑ ቶሎ ቪዲዮ ስንለቅ እንዲደርሳችሁ ያደርጋል እንዲሁም በተጨማሪ ደግሞ ላይክ እና ሼር ማድረግ እንዳትረሱ ጥያቄም ካላችሁ ኮሜንት ቦክስ ላይ አስቀምጡ ባባይ ቻው